ልብስ ምንም ምንም ነገር አልነበረም ነጠላም ጀነጠል ነጠላም የለበስኩት ነጠላ ከመንገድ ነው የተነሳው አሁን ውስጥ ላይ በነበረ በሌላ በሙስሊሙ የሙስሊሙን ፎጣ ተቀበይ አምጥቼ ነው በዛ ጠቅልዬ እዚህ እንግዲህ ባጎረስኩበት ተነከስኩበት ነው አሰላሙ አለይኩም ወራህመቱላሂ በረካቱ ውዴ ተከበራችሁ የተወደዳችሁ ውዴ ሷሊሃ ቤት ሰቦች እንዴት ናችሁ እንደምን ቆያችሁ አልhamdulillah ከኔ ጋር ሁሌ ሰላም ነው ዛሬ እንግዲህ ጄ መጣሁት ነገር ግልጽ ነው ያው መግቢያ ላይ እንደሰማችሁት እኔ የማመጣው በማስረጃ ነው የምናገረው በማስረጃ ነው እዚህ ጋር መጣው የመመጣው የውሸት ነገር ሳይሆን እስከና ማስረጃው ነው ዜላችሁ የመጣሁት የስልጤ ማህበረሰብ ሰላም ወዳጅ ፍቅር ምን ልበላችሁ በቃ ሰዎች አክፏቸው ኖሮ ልክ የሆነ ሰአት ላይ በቃ ባጎረስኩበት ተነከስኩበት እንደዛ ነገር ይሆናሉ ይህ የምትመለከቷቸው ስልጤ ላይ የሚኖሩ እዛ ለረጅም ጊዜ የቆዩ ሰዎች ናቸው ሆን ብለው ነገርን ለመፈለግ ታቦታቸውን ከስልጤ ከአካባቢው አስወጥተው ራሳቸውም አንድ የተወሰነ ሁነው አካባቢውን ለቀው ለመሄድ ተፈናቀልን ለማለት የአሴሮት ሴራ ነው ምንድን ያደረጉት ወደ ጉታጀራ ረብሻው ከመነሳቱ በፊት ወደ መስጂድ ከመተከሱ በፊት እነሱ ለመውጣት ረብሻ ለመፍጠር ሌላ አጀንዳ ለመፍጠር ሙስሊሙ ማህበረሰብ በቃ በሌላ ነገር እንዲተናከሉ ስለፈለጉ ቀድመው ቤተክርስቲያን ያለው ታቦታቸው ጥቷሉ የራሳቸውን ሰው ከቦታው ዞር እንዲል አድርጓሉ በዛ ሰዓት ላይ እንደሰማችሁት ነው ነጠላዬ ሁላ ወጥቆ ነው የተገኘው ታቦት ምጠቀልበት ነገር ሙስሊሞች ነው የሰጡኝ የሙስሊሞች መልካምነት ቅንነት እያያችሁት ነው ግን ይሄን ነገር ሙስሊሞች አላወቁትም እናንተ ውስጣችሁ ሸር እንዳለ እናንተ ይህን ነገር እንደምታደርጉ ሙስሊሞች አላወቁትም ግን ቢያቁም ን እየሰጧቸው ነው ምን ለማድረጉ እናንተ እንዳሰባችሁ እንዳቀዳቸው አላወቁም ግን ታቦት መጠቅለያ ልብስ ጫርቅ ሁላ እየሰጧችሁ ነበር አጃይብ ነው በቃ ሙስሊም ማለት ይሄን አይል ነው ግን እናንተ ከርሱ ጋር በልታችሁ ከሙስሊሙ ማህበረሰብ ከሙስሊሙ ማህበረሰብ ጠጥታችሁ አብራችሁ ኖራችሁ አንድነትን አሳይቷችሁ ፍቅርን አስተሚሯችሁ እንደገና ደግሞ ወጣችሁ እንደዚህ ስታወሩ አታፍሩ ለነሱ እኔ አፈርኩኝ ማለት ነው አብሬ የበላሁት አብሬ የጠጣሁት አንድ ላይ የኖርኩትን ሰው እንደዚህ ያላደረገውን ነገር አድርጓል ብሎ መናገር እጅግ በጣም ያሳፍራል እዚህ ጋር የምትመለከቷቸው ማለት ነው አሁን እነሱ ተፈናቃዮቹን ልንጠይቃቸው ሂደናል ብለው ነው እንግዲህ አሁ የአሁኑን ኢንተርቪው ያደርጉላቸው የነበረው ሙስሊሚ ማህበረሰብ ነው ታቦት መጠቅለያ እንትን የሰጥን ጨርቅ የሰጠን ብሎ ሲያወሩ እንኳን ይህንን ካት ማድረጉ እንኳን አቃታችሁ የውሸት ፕሮፖጋንዳ ይዛችሁ ስለሄዳችሁ ማለት ነው ልክ እንደ አባይ ካሴ ልክ እንደዚህ በቃ እናንተ በርቀት ሁኖ ሰው ቢያስገድሏቸውም ቁረጠው ፍለጠው እንደዚህ አድርጉ ብሎ እንትን ሰው እየገፋፋችሁ ነው ግን እናንተ የምትኖሩት እዛ ነው ተቻችላችሁ ተፋቅራችሁ ብትኖሩ የተሻለ ነው በሌላ በሙስሊሙ የሙስሊሙን ፎጣ ተቀብዬ አምጥቼ ነው በዛ ጠቅለይ ወላ በጣም እኮኖ የሚ ያዝናኑት መጀመሪያ ሙስሊሞች አራረጡኝ አሳደዱኝ ረዥም መንገድ በእግሬ እንዲሄድ አደረጉኝ አለ። ከዛ በኋላ ታቦቱን የምንጠቀለለበት አትቼ ከሙስሊሞች ፎጣ ተቀብዬ ነው የጠቀለልኩት ሁለቱ ነገር ክላሽ አያደርግም መሬት የያዘ ውሸት ችሁ እንጂ ቢያንስ ማለት ነው በሬ ወለዳ እታደርጉት ውሸታችሁን እንዴ ትልቅ ናችሁ ደግሞ እንዳየናችሁ ከሆነ ትልቅ ሰው ናቸው ትልቅ ሰው በዚህ ደረጃ አይዋሽም ትንሽ መሬት የያዘ ውሸት ብትዋሽ ጥሩ ነው ከዛ ውጪ ትደባልቁ ካቲካላ ናት እንደዚህ የምታደርጎኩ እሷናት እንደዚህ ቀመስ ስታደርጓት የፈለጋችሁትን ነገር ታስወራችኋለች በጣም ነው የምታዝናኑን የውላችሁ በስልጤ ማህበረሰብ ትናንትና የተፈጸመው ግፍ አዲስ የመጣ እንዳይመስላችሁ ለወራት ሲያጠኑት ሲያጠኑት የነበረ ነገር ነው መጀመሪያ የጀመሩት ። <Nacional> <t�imente> <tis> <tis> <mí> <unUE> <tisPopodak> በድግምት ነው በሚገርም ሁኔታ ያ ድግምት ሲያደርግባቸው የነበረው ግለሰብ ከመንግስት አካል ጥበቃ ተመድቦለት እየተጠበቀ ስራውን እየሰራ ነው ያለው ያ አልበቃ ብሏቸው ትናንትና ያንን አፀያፊ ተግባር ተገበሩ አሁን ልታውቁና ልትገነዘቡ የሚገባው ነገር ያንን ነገር ሲፈጽሙ የነበሩ አካላቶች እያንዳንዳቸው ፎቶቸው እየወጣ ነው እያወጣን እዚህ ቦታ ላይ እንለጥፋለን እናንተም ሼድ አድርጉ በሰፈሯት ቁና ይሰፈሯታል ማንም የምናባብልበት ውሽሩር የምንልበት የምንለምንበት ምንም አይነት ምክንያት የለንም የስልጥ የህብረተሰብ መብቱን እየጠየቀ ነው መንግስት የሃይማኖት ግጭት አድርጎ እየሰራ ነው በዛ አጋጣሚ እዚህ ላይ የኦርቶዶክስ እምነት ተከታዮች ልትጠነቀቁ ይገባቸኋል መንግስትን መቃወም አለበት ችግርህ የት ቦታ እንደሆነ ታቀዋልህ እያንዳንዴ? በተ ምናምን እያልክ ዘላይ ላይ የምትናገር ማለት ነው እኔ ማንንም ብሔር አከብራለሁ ከምወደው ቢሄሮች የመጀመሪያ ኦሮሞን ነው ለጥቄ ስልጤና ውራጌ እንግዲህ ቤተሰብ ዛሬ ያስኩላችሁን መረጃ እንዳያችሁት ነው ሙስሊሙ ማህበረሰብ በውሸት ማስረጃ ወይም ደግሞ በውሸት ከቦታው ያገኘ ነው መረጃ እያሉ የሚፖስቱትን ነገር እንደሰማችሁት ነው በተለይ ደግሞ በውሸት የሚሰሩት ስራ እነ አባይ ነካሲ እንደዚ አይነት መሰሎቹ ሙስሊም ጠል የሆኑ ሰዎች የሚጽፉትን እንዲሁም ደግሞ ቪዲዮ የሚለቁትን እያያችሁ ነው ያው ሙስሊሙ ማህበረሰብ የሚያደርገውን ደግሞ ግልጽ ነው መልካ መልካም ነገር ሌላ መጥፎ ነገር ማድረግን አይፈልግም ምክንያቱም አላ ስብን ወተላ ስለ አዘዘው ማለት ነው መልካም ነገርን አድርጉ ለክርስታን ለሙስሊም ለሁሉም ማለት ነው ከጎረቤታችሁ ክርስቲያን ካለ ለዛ ሰው በጎን አድርጉለት በጎን ነገር ስሩለት ነው የሚለው እናንተ ደግሞ በውሸት ወታችሁ እንደዚህ የሙስሊሙን ማህበረሰብ ስሙን ስታጠፉ በጣም ያሳዝናል እናንተ ግን እኔ እንጃ ምን አይነት ሰው እንደሆናችሁ አላቅም አንድነት ሁኖ ሰው የሚኖረውን ሰው ለመረበሽ እዛ አካባቢ መጥፎ ነው እንዲባል የምታደርጉት ስራ እጅግ በጣም የሚያሳፍር ነው እኛ ሳናወጣው በራሳችሁ ምላስ እያወጣችሁት ነው አሁን ማለት ነው ቅድም የሰማችሁት አንዴ አባረሩን ሙስሊሞቹ አፈናቀሉን አሉ ታቦታችን እንኳን የምንጠቀልልበት ነገር ሙስሊሞቹ ሰጡኝ ይሄ ራሱ አይጋጅም እንደዚህ ስናወራ በአንድ ምላስ ሁለት አፍ ሁለት ምላስ ስንሆን ማለት ነው እጅግ በጣም ያሳዝናል በአንድ ምላስ አንድ አይነት ንግግር ብናደርግ ብናወራ መልካም ነው እና ቤተሰቦች ያው ይህ እንደዚህ አይነት ከውሸቶች ከእንደዚህ አይነት መረጃዎች ራሳችን ልንጠብቅ ይገባል ትክክለኛው መረጃ ለማህበረሰቡ ብናካፍል የተሻለ ነው እናንተ ደግሞ ሩቅ ተቀምጣችሁ ግደለው ፍለጠው እንደዚህ ያደረገው እንደዛ ያደረገው የሚለውን ነገር ብታቆሙ መልካም ነው ልብስ ምንም ምንም ነገር አልነበረም ነጠላ ነጠላ የደበስኩትም ነጠላ ከመንገድ ነው የተነሳው ውስጥ ላይ በነበረ በሌላ በሙስሊሙ የሙስሊሙን ፎጣ ተቀብዬ አምጥቼ ነው በዛ ጠቅልዬ እ እንግዲህ ቤተሰብ የነበረን መረጃ ይሄን ሊመስል ነበረ እንደዚህ አይነት መረጃዎችን ስታገኙ ማጋለጥ ወይም ደግሞ ለህዝቡ እንዲደርስ ሼር ማድረጋችሁን እንዳትረሱ እንግዲህ ዛሬ ቆይታችን ይሄን ሊመስል ነበረ ስለተከታተላችሁ ያመሰግናለሁ በሌላ ጊዜ በሌላ ነገር ተመልሰን እስከምንመጣ በያላችሁበት ሰላም ሆኖልኝ አሰላሙ አሌይኩም ወረመቱላ ወበረካቱ ከትልቅ ሰው ውሸት ይጠብቃችሁ